አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የቻናላችን ተመልካቾች ዛሬም በአዲስ ቪዲዮ ተገናኝተናል ዛሬም እንሰራው ደግሞ ስትሮበሪ ሚልክ ሼክ ነው እንዴት እንደሚሰራ ነው ዛሬም እናየው እሱን ለመስራት የሚያስፈልጉን ነገሮች ስትሮበሪ ያስፈልገናል ሙዝ ያስፈልገናል ወተት እና እርጎ ያስፈልገናል ማለት ነው እዚህ ጋር የጁስ መፍጫ ማሽን አለን ከዛ ስትሮበሪያችንን እየቆራረጥን እንከታለን ማለት ነው ስትሮበሪያችን በረዶ ይሰራና ያው ስትሮበሪ ሚልክ ሼክ ሲሆን ቀዝቃዛ እንዲሆን ስለሚፈልግ በረዶ ይሰራ ስትሮበሪ እንጠቀማለን ወይንም ሰርተን በረዶ ቤት ውስጥ መክተት እንችላለን ማለት ነው ዛሬ ስኳር አልጠቀምም ምክንያቱም ሙዙ ራሱ በጣም ጣፋጭነት ስላለው ስኳር ከጨመርኩበት በጣም ይበዛል ማለት ነው ስለዚህ የሙዙ ጣፋጭነት ብቻ ይበቃል ያው ስትሮበሪያችንን እየቆራረጥን እንጨምራለን ከዛ በመቀጠል ደግሞ ሙዝ ነው የምናደርገው በፈለግነው መጠን ያው ስትሮበሪ ብዙ ምንፈልግ ሚልክ ሼኩን ብዙ ምንፈልግ ከሆነ ብዙ ስትሮበሪና ብዙ ሙዝ እንጠቀማለን ስትሮበሪያችንን ቆርጠን ጨርሰናል ማለት ነው አሁን ወደ ሙዙ እንጀምራለን ሙዛችንንም እንደዚህ እየቆራረጥን እንጀምራለን እና ጣዕሙ ደስ የሚል ጣዕም ነው የሚኖረው እንትንም ካለን የስትሮበሪ ሲራፕም ካለን እሱን መጨመር እንችላለን ከሌለን ደግሞ የስትሮበሪ ዱቄት እንትኖች አላ ተበጥብጦ የሚጠጡ ጁሶች እሱንም ብንጨምርበት የስትሮበሪ ጣዕሙን በጣም ስለሚያጎላልን አሪፍ የሚሆን ጣዕም ይሰጠናል ማለት ነው ከዛ ወተት እንጨምርበታለን አሁን በመቀጠል ደግሞ እርጎ የላይኛው ፓርቱ ያቅራል ስለሚባል ቢቀርብን ይሻላል እንደዚህ እናጣለዋለን ከዛ እርጎን እንጨምራለን ቀደም ባልኳችሁ መሰረት የስትሮበሪ ጣዕም እንትን ካለን ዱቄቶች ካሉን እንም ሲራፕ ካለን እነሱ ብንጠቀም ይሻላል አሁን እኔ ዱቄቱን ያለኝ ሲራፕ ጨርሻለሁ ከሌለን ደግሞ ምንም ማለት አይደለም ስትሮበሪና ሙዝ በወተትና በደርጎ አርገን መፍጨት እንችላለን ይሄንን ማረግበት የስትሮበሪ ጣዕሙ ይበልጥ እንዲያጎላልኝ ነው
ፍዛ በመቀጠል እንፈጫለን። እንደምታዩት በደንብ ተፈጭቶልናል፣ በደንብ ልሞልናል ማለት ነው። ያው እንደምታዩት ያው ሆቴል ካፌዎች ላይ የምናገኛቸው ተከክለኛው ስትሮበሪ ሚልክ ሼክ ማለት ነው። ያው እዚህ ከተዋለ ማለት ነው። ጣሙም ደስ የሚል ጣም ነው ያለው። የዛሬ ቪዲዮአችን ይሄን መስላል። የምታዩትን ስትሮበሪ ሚልክ ሼክ ሰርተናል። ቪዲዮአችንን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።